بمالدا جيم اند درس انرجي مرات ወደ ትምርት ቤቴም ሲሄድ ስመለስም ሆነ በሰፈር አካባቢ የማየው በጣም ኢንስፓየር የሚያደርገኝ አንድ ባለመደብር ጉራጌ ነበር። አንድን ስህተት ስንቴ ትሰሪዋለሽ? መሳሳት መማር ነው። ስህተት ጥፋት የሚሆነው ሲደጋገም ነው። ብዙ ነገር ከነጸለይ እንማራለን። እቃጥብ ነበር፣ አስተናግድ ነበር፣ ባሪስታ ላይ በደንብ ሰራ ነበር። እንዴት ንግድ ውስጥ ልትገቢ ቻልሽ? ከንግድም ደግሞ በየቀኑ ሰው ወዲያው የሚፈልገውን ነገር ምግብን ያህል ነገር መጠጥን ያህል ነገር አይከብድም? ካልኩሌት አድርጌው አልመሰለኝም ወደ ቢዝነስ ውስጥ የገባሁት። ቀደም ሲያስተዋውቅ እንደሰማችሁት አትርፌ እዚህ ደርሳለሁ ብዬ ሳይሆን ገና ከመጀመሪያው ሲሄድ ወደ ትምህርት ቤቴም ሲሄድ ስመለስም ሆነ በሰፈር አካባቢ የማየው በጣም ኢንስፓየር የሚያደርገኝ አንድ ባለመደብር ጉራጌ ነበር። ሶ የሱ ይሄ ትልቅ ሱቅ አይደለም ያለው ግን በቃ በጣም ቢዚ ነው። ይሄ ሸቀጣ ሸቀጥ የሚሸጥበት ካወቃችሁ ይሸከማል። ይሄ ቢዚ ነው በቃ ተርኖቨሩ ማአት የሆነ ነውና ያስቀናይ ነበር በጣም። ሶ በትምህርት ቤት በሚዘጋበት ጊዜ ለምን ለሱ ሰውዬ የሚጠቀልልበትን ፖኬት ኪስ ያለው መያዣ ለምን ሰርች ያላቀርብም አልኩኝና ያው ያለፈበት የትምህርት ቤት ገንጥዬ ነው አጣበቄ ለሱ ስለ በኪሎ ነው የሚሸጠው አለ። ሳላሰበው ደና ትርፍ አገኘሁበት ማለት ነውና ከዛ ይመስለኛል ሳላሰበው እየተነሳሁኝ ወደ ቢዝነስ ውስጥ የገባሁት። ቢዝነስ ውስጥ ዳይሬክትሊ ገባሽ ወይ የሚል ጥያቄ ካለ አልገባሁኝ። ተቀጥሬ ሰርቻለሁ። ልጁ እንደተናገረው መጀመሪያ ቡቲክ ነበረኝ የነበረኝ። ቡቲኩን ለምን ከፈትኩ ለሚለው የተያያዥነት ያለው ይመስለኛል። ምክንያቱም ፋሽን ኢንዱስትሪ ውስጥ በሞዴልነት አገለግል ስለነበረ የቀሚሶቹን የልብሶቹን የፋሽን ነገሮቹ ስለገባኝ ከዛ ነው ወደ ቡቲኩ የገባሁት ማለት ነው። ከዚህ በፊት በሌሎች አጋጣሚ እንደተናገርኩትም አንድ ቦታ ሴትል አድርጌ መቀመጥ እምወዳል መሰለኝ። ምክንያቱም ቡቲኩንም ከፍቼው ያ ቡቲክ ጥሩ እየሰራልኝ ይያለ ቢዚ ስለሆነ ወደኔ አካባቢ ቶሎ ለሚያደርሱት ደሞ ብዬ ወደ ሌላ አካባቢ ብራንችቱን ከፍቻለሁ ማለት ነውና እሱን በጥሩ ሁኔታ እየሰራሁኝ ይያለ በሚገርም አጋጣሚ እንግዲህ ከላይ እሱ አይደለም ዴስቲኒሽ ሲባል ነው መሰለኝ በ15 ቀን ልዩነት ውስጥ አንደኛው በግንባታ ምክንያት ሰውየው ሸጡት፣ ሁለተኛው ደግሞ መዘጋጃ ቤት መንገድ መስፋት አለበት በሚል ምክንያት ሁለቱም ቡቲክ በ15 ቀን ልዩነት እንድዘጋ ተደረግኩኝ ማለት ነው። አንዳንድ ጊዜ ላልተፈጠራችሁበት በወዳችሁ ካሌዳችሁ አይ ቲንክ ትገፋላችሁ መሰለኝ ከላይም ይገፋል ብዬ አስባለሁኝ እሱንና በጣም ዲፕረስ ሆኜ ነበር። አሁን እንደዚህ ስማይል አድርጌ ወራዋለሁ እንጂ በጣም አልቅሼ ነበር። ለምን ከባድ ጫና ነው። አዲስ ልብስ አስገብቻለሁኝ። 15 ቀን ነው የተሰጠኝ። በ15 ቀን ውስጥ ሙቭ እንዳደርግ ተነገረኝ። በጣም ዲፕረሽን ውስጥ ነበር የገባሁት። ምንድነው ማደርገው? ሌላ ቦታ ነው መፈለግ ያለብኝ በሚል እያሰብን እያለ ከባለቤቴ ጋር ነው አንዳንድ ጊዜ ሁሉ ለበጎ ነው በሚለው አይተን አዲሱን ቡቲክ ሌላ ቦታ እየፈለግን እያለ በአጋጣሚ የቅርብ ጓደኛችን ግን የነበሩት ሼክ መሐመድ አላሙዲ ነው ምንድን ሆና ነው እንደዚህ ያዘነችው ብሎ ሲጠይቅ በአንድ ጊዜ ሁለቱም ቡቲኮቿ እንደዚህ ተባራለችና ለዛ ነው ስታዳ ሌላ ቦታ ለምን አትፈልግም አለ። ተፈለገ ሲገኝ ቦሌ አካባቢ በጣም ኤክስፐንሲቭ ሆነ እና አገኘሁኝ። ግን የሁለት አመት ኪራይ ነው የጠየቁኝ። ያኔ የሁለት አመት ኪራይ አይታሰብም ነበር አይ ቲንክ እኔ ነኝ መሰለኝ የጀመርኩት ያንን ነገር። ሶ የሁለት አመት ኪራይ ተብያለሁ ብዬ ስጠይቀው የሁለት አመቱ ኪራይ ተከፈለልኝ። ለኔ በዛ ጊዜ በጣም ትልቅ ነገር በጣም ትልቅ እርዳታ ነበርና ሰፊ ነው የምታውቁት ከሆነ አላቅም ኤድና ሞል አካባቢ መጀመሪያ የተከፈተው ካልዲስ ነውና ትልቅ ነው ቦታው። ሴትዮዋ ታችሁን ብቻ አላከራይም ብላ ሁለቱንም ነው ያከራያችው። ያን ደሞ ስናስብ ለቡቲክ ትንሽ ይበዛበታል ተባባል። ሶ ባለቤቴ ካፕቴን ነው ኢትዮጵያን ኤርላይንስ። በስራው አጋጣሚ ውጪ በመውጣት የኮፊ ኢንዱስትሪው የት እንደደረሰ ትንሽ ከኔ የበለጠ እውቀቱ ስለነበረው ውጪ ያሉትን አይነት ኮፊ ሾፕ ለምን አንከፍትበት የሚል ሐሳብ መጣ። እኔ ምንም አይዲያው አልነበረኝም የነበረው ኤቭሪቲንግ እሱን ያዘጋጀው ካለው ኮንሰፕት ምን ይመጥቻ አላቀው። ሶ እንደ ስታርባክስ እንደ ኮስታ የመሳሰሉትን ማየት አለብን ብሎ እሱ ኮንሰፕቱን አመጣ። ከዛ በመነሳት ነው እንግዲህ ሀብለን የኮፊ ቢዝነስን የጀመርነው ማለት ነው።